السلام عليكم ورحمة الله وبركاته اندت ناتو سلامناتو ني الحمد لله سلامنين بيالاتو بدي الله سلام زنات بركات هايلاتو ادس ودى چانالي مدتاتو هدوش انقوان سلام مدتاتو نباروش انقوان سلام قوياتو يزاري فيديو ميهونو ان شاء الله قنجو قنجو طرحاوش قماشاتو لبسنتاتو عارفي هونو طرحاوش ان نايلن ستكامجارشاو فيديو درس عبراتو انقويو واغاتو نم نقراتو هالوين ቪዲዮውን ላይክ በማድረግ ጀምሩ ኮሜንት አስቀምጡልኝ የምትፈልጓቸው ነቃዋጋ የልብስ ዋጋ ኮሜንት አስቀምጡልኝ ኢንሻአላህ አቀርብላችኋለሁ ኢንሻአላህ ይሄን መግዛት ለምትፈልጉ ህቶች ጠርሃዎችን መግዛት ለምትፈልጉ ህቶች ሄዳችሁ ነው የምትገዙት ዲስካውንት ነው ተህፊዛት ወርዷል ዲስካውንት መካ ውስጥ ነው አልኢቲቢያ በዎዚር እነዚህ የምታዋቸው ማሻአላ 17 ሪያል ጨርቅነታቸው በጣም አሪፍ ነው ጎማሻቸው ባሪድ ነው 17 ሪያል እነዚህ 11 ሪያል የተለያየ ዲዛይን አላቸው ማሻአላ በዚህ አይነት የስከታይ ድረስ 11 ريال እነዚህ የማይነት አሉ በተለያየ ከለር ጉማሻቸው በጣም አሪፍ ነው ጉማሻቸው ባሪድ ነው የሚንሻለለው አይነት አይደለም እነዚህ በጣም አሪፍ ናቸው በተለያየ ከለር አላቸው ማሻአላ በአበባ ማሻአላ ዲዛይን አላቸው አበባ الرواء
ቆንጆ ጠርሃ ናቸው። ማሻላ ምርጥ ጠርሃ። እነዚህ ወፍራም ናቸው ግን ይንሻለላሉ። እነዚህ ደግሞ ሌላ አይነት ዲዛይን ናቸው። በአንድ በኩል ብቻ ነው ዲዛይኑ። በአንድ በኩል ዲዛይን አለው። ለፊስታን በጣም አሪፍ ነው። በተለያየ ከለር ማሻላ። በዚህ አይነት ዲዛይን አለ። ጠርሀዎችን በዎዚር ውስጥ በጣም ታገኛላችሁ፣ በተለያየ ከለር በተለያየ ዲዛይን ማሻላ። ይህ ዲዛይን ደስ ይላል፣ በጣም ደስ ይላል። ኮህሊ ከለር በፈለጋችሁት አይነት ከለር ታገኛላችሁ። ዲዛይናቸውም እንደዚሁ ብዙ ህቶች እየጠየቃችሁ ነበር ኮሜንት ላይ፣ ሪያድ፣ ደማምና መዲና ይልካል ወይ እያላችሁ ነበር። ጠለባት ጠይቅላችኋለሁ፣ በካርጎ ወይንም ደግሞ በፖስታ እነሱ የሚከፍሉ ከሆኑ እንልክላችኋለን፣ መዋፈቅ ከሆኑ እንልክላችኋለን ብለዋል። እናንተ ደግሞ ፖስታ ለምሳሌ ሁለት ልብስ ብጠልቡ፣ ሁለት ቢጃማ ወይንም እንደዚሁ መጋረጃም ቢሆን እንደዛ ብጠልቡ ፖስታ የሚያስከፍላችሁ ወይ 50 ሪያል ወይ 40 ሪያል ሊሆን ይችላል፣ ወይ 50 ብር ወይ 40 ብር ሊሆን ይችላል። እንደዛ ከምትከፍሉ ባላችሁበት ሱቅ ብትገዙ ይሻላል፣ ተመራጭ ነው ብዬ አስባለሁኝ። ወይንም ደግሞ ዘመድ ካላችሁ እነሱ ወደዛ ወደ እናንተ አካባቢ የሚሄዱ ከሆነ እነሱ በእነሱ አማካኝነት ብታስመጡ ያ የተሻለ ነው ብዬ አስባለሁኝ። ኢንሻአላህ ውድ እህቶቼ፣ ይሄ የምታዩት አሁንም መካ ውስጥ ነው፣ ሄዳችሁ ነው የምገዙት። ይሄ ጠለባት አያደርሱም፣ መካ ውስጥ ጠለባት አያደርሱም። ይህንን ጠርሃ አሁን የማሳየው ጠርሃ ሄዳችሁ ነው የምትገዙት። ኢንሻአላህ ሄዳችሁ ጠለባት የምትጠይቋቸውን ቁጥር አስቀምጣለሁ፣ ግን ቁጥር ካላስቀመጥኩ ደግሞ ሄዳችሁ ነው ማለት ነው የምትገዙት። ሄዳችሁ ትገዛላችሁ። ሎኬሽን አስቀምጣለሁ፣ እንዲሁም ቦታውን አስቀምጣለሁ። መካ ውስጥ እርግጠኛ ነኝ ይሄ ታዋቂ ሱቅ ነው፣ ሄዳችሁ መግዛት ትችላላችሁ። ኢንሻአላህ የዛሬ ቪዲዮ ይሄን ይመስል ነበር። ኢንሻአላህ በቀጣይ የብር ጌጣጌጦችን በደንብ አሳያችኋለሁኝ በቀጣይ ቪዲዮ። ቪዲዮውን ሰብስክራይብ ያላደረጋችሁ እህቶች ሰብስክራይብ በማድረግ ኮሜንት በማድረግ ላይክ በማድረግ ቤተሰብ የሆኑ ኢንሻአላህ በቀጣይ ቪዲዮ እንገናኛለን። በደንብ አቅርቤ አንስቼላችኋለሁኝ የተለያዩ የብር ጌጣጌጦችን እንዲሁም ምን የሚገዛውትን አሳያችኋለሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።